ይህ የአዲስ 1879 የግርጌ ማስታወሻ ነው። አዲስ አለማየሁ በጦማራቸው ሶስተኛ ላይ የኢትዮጵያ ልማት አሉ። የአንድ አገር ልማት ከመንግስቱ ስርዓትና ልማት ጋራ የተያዘ ስለሆነ በመንግስቱ ስርዓትና በአስተዳደሩ መልካምነት ወይም መጥፎነት መጠን ልማቱ ከፍ ወይም ዝቅ ይሆናል። የኢትዮጵያ የፖለቲካ፣ የኢኮኖሚክ፣ የሶሻል፣ የትምህርትና እነሱን የመሳሰሉት የህዝብ ኑሮ ደረጃ መለኪያ የሆኑ ነገሮች ልማት ከሁለት ወገን ሊታይ ይችላል። ካንዶ ገን ዛሬ ኢትዮጵያ በፖለቲካ፣ በኢኮኖሚክ፣ በሶሻልና በሌሎችም እዚህ በተቆጠሩት ነገሮች የደረሰችበት ደረጃ ከግርማዊነቱ በፊት በነገሱት ነገስታት ዘመነ መንግስት ከነበረችበት ደረጃ እጅግ ከፍ ያለ መሆኑ አይጠረጠርም። ነገር ግን ከሌላ ወገን የመንግስቱ ስርዓት ከአሁኑ በተሻለ ቋን ቢሰራና አስተዳደሩም ከአሁኑ በተሻለ አመራር ቢመራ ኖሮ የኢትዮጵያ ልማት ከአሁኑ የበለጠ ከፍ ወዳለ ደረጃ ሊደርስ አይችልም ነበር ወይ ተብሎ ሲጠየቅ በብዛት የሚሰማው ድምጽ ከአሁኑ ወደ በለጠ ደረጃ ለመድረስ ይችል ነበር የሚል ነው። በፖለቲካ የኢትዮጵያ ህዝብ በተለያዩ ብሔሮች ከሌሎችም ልዩ ልዩ ቋንቋ፣ ልማድ፣ ዘር ወይም ሃይማኖት ካላቸው ክፍሎች አንድ ላይ ሆኖ በኢትዮጵያ ዘውድ ስር የሚተዳደረው ነው። ነገር ግን እነዚህ ልዩ ልዩ ቋንቋ፣ ልማድ፣ ዘር ወይም ሃይማኖት ያላቸው ክፍሎች ምንም እንኳ በአንድ ላይ የኢትዮጵያ ህዝብ የሚል ስም ቢሰጣቸውና በአንድ ዘውድ ስር ቢተዳደሩ በደስታም ይሁን በመከራ፣ በመልካምም ይሁን በክፉ ጊዜ አንድ ላይ የሚያስተሳስረውና ህዝብን አንድ የሚያሰኘው የህብረት ማሰሪያ ያላቸው ናቸው ለማለት አያስደፍርም። በኢትዮጵያ ልዩ ልዩ ክፍሎች የሚኖሩ ህዝቦች በቋንቋ፣ በልማድ፣ በዘርና በሃይማኖት እንደመለያየታቸው መጠን የህይወት ዓላማቸውም የተለያየ ነው። ከመካከላቸው አንዳንዶቹ ከሁሉም የበላይነት ስሜት የሚሰማቸውና ይህ የበላይነት እንዲሁ እንዳለ እንዲኖር የሚመኙ ናቸው። ሌሎቹ የበላይነን ከሚሉት ባንበልጥ አናንስም የማለት ስሜት የሚሰማቸውና ይህንኑ ለማረጋገጥ አጋጣሚ ጊዜ ለማግኘት የሚመኙ ናቸው። ሶስተኛ የበታችነት ስሜት የሚሰማቸውና የበላይነን የሚሉትን ክፍሎች ኃይል ሰብሮ ነፃ የሚያወጣቸው ክፉ ቀን እንዲመጣ የሚጠብቁና የሚመኙ ናቸው። በዚህ አኳኋን የህይወት ዓላማቸው የተለያየ ክፍሎች የኢትዮጵያ ህዝብ ከሚባለው ስምና ከንጉሠ ነገሥቱ መንግስት በጥሩ ኃይል በቀር ሌላ የሚያስተባብሯቸውና አንድ ላይ የሚያስተሳስራቸው የፖለቲካ ድርጅቶች ስለሚጎድሏቸው በእውነተኛ የፖለቲካ ትርጉም የኢትዮጵያ ህዝብ አንድ ነው ለማለትና ወደ ከፍተኛው የፖለቲካ ደረጃ ደርሷል ወይም በፖለቲካ የበሰለው ለማለት ያስቸግራል። አንድ ህዝብ በፖለቲካ ወደ ከፍተኛ ደረጃ ደርሷል ለማለት የሚቻለው አባሎች የሆኑትን ክፍሎች አንድ አድርጎ የሚይዘው የህብረትና የአንድነት ማሰሪያ ያልጠበቀ ሲሆንና እነዚህ አባል የሆኑት ክፍሎች መሪ በሌላቸው ጊዜ በመበታተንና የእርስ በርሳቸውን ጉዳት ወይም ክፋት በመድረስ ፈንታ የህብረት ስራቸውን ለመቀጠልና መሪያቸውንም ያለ ችግር ለመምረጥ የሚችሉ የሆነ እንደሆነ ነው። ነገር ግን ዛሬ የኢትዮጵያ ልዩ ልዩ ክፍሎች አንድ ላይ ተሳስሮ የያዘው የንጉሠ ነገሥቱ መንግስት የጦር ኃይልና ንጉሠ ነገሥቱ ባይኖሩ የኢትዮጵያ ህዝብ መሪውን በሰላማዊ መንገድ መርጦ እንዲተካ ወይም እስኪተካ አንድነቱ ሳይናወጽ ሊቆይ ይችላል በማለት ስለሚያስደፍር በፖለቲካ በኩል ብዙ አልተራመደም ለማለት ይቻላል። ኢትዮጵያ በኢኮኖሚክ በኩል ዛሬ ደረሰችበት ደረጃ ምንም እንኳ ድሮ ከነበረችበት ጋር ሲመዛዘን በጣም ከፍ ያለ መሆኑ የታወቀ ሲሆን ከሌሎች ሀገሮች ጋር ሲተያይ ግን ዝቅተኛ ሆኖ ይገኛል ሲሉ በጦማራቸው ገለጹ። አዲስ አለማየሁ በጦማራቸው በአራተኛ ቁጥር ላይ የተጠራቀመ ዕዳ የሚል ጦማር ጻፉ። እንዲህም አሉ፣ ላይ በብዙ ቦታ እንዳመለከቱት ግርማዊነቶ በማናቸውም በኩል ለኢትዮጵያ እድገት የሰራው እጅግ ብዙ መሆኑን ጤነኛ አእምሮ ያላቸው ኢትዮጵያን ሁሉ አይክዱትም። ከግርማዊነቶ በፊት በኢትዮጵያ የነገሱ ነገስታት ሁሉ በዘመነ መንግስታቸው ለሀገራቸው ልማት ድርሻቸውን ቢሰሩ ኖሮ ግርማዊነቶ ከሰራው ጋር አንድ ላይ ዛሬ ኢትዮጵያ የምትገኝበትን ደረጃ እጅግ ከፍ ያደርገው ነበር። ምንም እንኳ በግርማዊነቶ ዘመነ መንግስት በኢትዮጵያ ልማት ተሰራው ብዙ ቢሆን በጠቅላላው ግርማዊነቶ በፖለቲካ፣ በኢኮኖሚክ፣ በሶሻል፣ በአስተዳደር፣ በትምህርትና እነኝህን በመሳሰሉት ሁሉ ለኢትዮጵያ ያደረገውን በመመልከት ከኢትዮጵያ ህዝብ የተቃና ምስጋና እንጂ ቅሬታና አሜት አይጠበቅም። ከሌላ ወገን ደግሞ የኢትዮጵያ ህዝብ በፖለቲካ፣ በኢኮኖሚክና እነሱን በመሳሰሉት የደረሰበት ደረጃ በረጅም የነጻነት ዘመኑ ሊደርስበት ከሚገባው
ደረጃቸው በጣም ዝቅ ያለ ነው ብለው የሚያምኑ ሰዎች በበኩላቸው ኢትዮጵያ በነጻነት አብሯት ከኖሩት አገሮች አንጻር ስትታይ ወደ ኋላ መቅረቷንና ከነዚህ ከነጻነት ጓደኞቿ ለመድረስ ገና ወደፊት የሚያስፈልገው ድካምና ስራ በጣም ብዙ መሆኑን ሲመለከቱ ያልተደረገው የሚያስረባቸውን ያህል የተደረገው ሳያጠግባቸው እየቀረ ትግስት ወደ ማጣትና ወደ መበሳጨት መንግስቱንም ወደ መውቀስ ያደርሳሉ። ይህም ሰጪ ሰጠውን ቆጥሮ ለሰጠው የሚገባ ምስጋና ባለማግኘቱ ሳያዝን ተቀባይ በኩሉ ላገኝ ይገባኛል ለሚለውና ገና ያላገኘውን ቆጥሮ ማዘኑ በጥቅላላው የሰው ባህሪ ውስጥ ያለና የተለመደ በመሆኑ ነው ብለው ተቀሱ። አዲስ አለማየሁ በጦማራቸው በቁጥር 5 ላይ የሐሳብ መግለጽ መብትን እንዲገለጹ ማንኛውም ሰው በጽሑፉም ይሁን በቃል ሐሳቡን የመግለጽ መብት እንዳለው በኢትዮጵያ ሕገ መንግስት የታወጀ ሲሆን ይህ መብት በስራ ባለመፈጸሙ በሰፊው ቁሬታ የፈጠረ ከመሆኑም በላይ ማንንም ሳይጠቅም የጎዳው ብዙ መሆኑ የታወቀ ነው። መሰረቱ ሐሰት የሚሆን እውነት የመንግስትን ስራ ለማመስገን ካልሆነ ጉርለቱን ለመግለጽ ወይም ለመንቀፍ በጋዜጣ መጻፍ ወይም በጉባኤ መናገር የማይቻል ከመሆኑም በላይ ጸሐፊዎች ወይም ተናጋሪዎች የመንግስት ጥላቶች እንደሆኑ ተቆጥረው በብዙ ችግር ይደርስባቸዋል የሚል ድምጽ ስላነሳና ይህም ዛሬ በሰፊው ለታመነ መንግስቱን ለሚያደርገው መልካም ነገር ከሚያስመሰግነው ይልቅ ስላደረገው ክፉ ነገር በስውር የሚያማውና የሚነቅፈው ሰው እየበዛ ሄደ። ሰው በተፈጥሮ ለተበከለ ነገር ረሃቡ የጸና ስለሆነ መንግስቱን ማመስገን ካልሆነ መንቀፍ ክልክል ነው የሚባለው ወሬ የበዛ በመሆኑ በየአካባቢውና በየጓዳ መንቀፍና ማማቱ ሳይቀር ይህ አልበቃው ብሎ እንደተጨቆነ ወይም እንደታፈነ ቆጥሮታል። ከዚህም ሌላ መንግስት ያስራር ጉርለት በጋዜጣ ወይም በጉባኤ በጋድ እንዳይገለጽ መከልከል ብቻ ሳይሆን በስውር የሚያሙትንና የሚወቅሱትንም በሰላ ይከታተላቸዋል የሚል እምነት ስለተስፋፋ በየአካባቢው የጭቆናና የመታፈን ስሜት ብቻ ሳይሆን የማማረር ድምጽ መስማት ከጀመረ ቆይቷል። ይህ ሁሉ የጭቆና ወይም የመታፈን ስሜትና የማማረር ድምጽ የተመሰረተበት ወሬ ወይም እምነት እውነት ላይሆን ይችላል። የመታፈን ስሜትና የማማረር ድምጽ መኖሩ ግን የማይጠራጠር ነው። ስለዚህ እንዲህ ያለው ክፉ ስሜትና ክፉ ድምጽ የተመሰረተበት ወሬና እምነት ሐሰት ቢሆንም ስሜቱና ድምጽ መኖሩ ብቻ በመንግስትና በህዝብ መካከል ሊኖር የሚገባው የመተባበር ግንኙነት ብርቱ መሰናክል ስለሆነ የሚወራው ክፉ ወሬና በወሬው መሰረት በህዝብ መካከል የተፈጠረው እምነት ሐሰት መሆኑን በቃልም በስራ ማስረዳት የመንግስቱ ፋንታ ነው። ይህ እስኪሆን ድረስ ህዝቡ የሚወራውን ወሬና መንግስቱም የሚያሳድደው መሆኑን አምኖ ሐሰቱን ከእውነት ሳይለይ አንዱን በብዙ እያባዛ በጎውን በክፉ እየለወጠ ሁሉንም በአንድ ላይ ማብካቱንና ማቁላላቱን ይቀጥላል። እንዲሁ ታፍኖ ካልተነፈሰ ወደ መፈንዳት ይደርሳል ሲሉ አዲስ አለማየሁ በ1953 ዓ.ም ለግርማዊነታቸው የጻፉት ጦማር ላይ ጠቀሱ። አዲስ አለማየሁ በስድስተኛ ላይ ሰላምን ለመስራት የሁከትን መሰረት ማጥፋት ያስፈልጋል አሉ። እንደዚህም አሉ። ከዚህ በቀደመ አርስቶች እንዳመለከትኩት አሉ፣ ለቅሬታና ለሁከት ምክንያት የሆኑት ነገሮች እንዲሁ እንዳሉ ተቀምጠው ዘላቂ የሆነ ሰላም ይገኛል ብሎ ማመን አስቸጋሪ ይሆናል። ዛሬ ኢትዮጵያ ከሌሎች የዓለም ክፍሎች፣ ህዝቧ ከሌሎች የዓለም ህዝቦች መካከል የሚኖሩበት ጊዜ ስለሆነ የመንግስት ስርዓት አስተዳደሩ የፖለቲካ፣ የኢኮኖሚ፣ የሶሻልና እነሱን የመሳሰሉት ሁሉ ልማት፣ የህዝቡን መብት ከሌሎች ሀገሮች የመንግስት ስርዓት አስተዳደርና የህዝብ መብት ጋር በሙሉ አንድ አይነት ሊሆን ባይቻል ተመዛዛኝ መሆን እንዳለበት የታወቀ ነው። ስለዚህ የኢትዮጵያ መንግስት ስርዓት አስተዳደሩና የልማት ፕሮግራም ከሌሎች ሀገሮች ተመዛዛኝ በሚሆንበት መንገድ ዛሬ ባይሆን ነገ፣ ነገ ባይሆን ከነጎዲያ መሻሻሉ ስለማይቀር በነገ ወይም በተነጎዲያ ፈንታ ዛሬ በሌላ ሰው ፈንታ ግርማዊነቶ እንዲሻሻል ቢደረግ ለኢትዮጵያ እድገት የመስራችነትን ብቻ ሳይሆን የደምዳሚነትን ዋጋ ጭምር ታሪክ ይከፍለዋል። አባት የሚወደውን ልጁን እያበላ እያጠጣ እያለበሰ ለትምህርት ሲደርስ እያስተማረ ባለበጎ ምግባር እንዲሆን እየቀጠ ያሳድገዋል። ልጁም በበኩሉ ከአባቱ ስር ወጥቶ ለመኖር የሚችልበት ሌላ መንገድ አለመኖሩንና በዙሪያው የሚጥሩ የእድሜ ጓደኞች የሚኖሩበት ከሞላ ጎደል እሱ የሚኖርበት ሁኔታ መሆኑን ስለሚያውቅ የአባቱ ተግሳጽም ሆነ ቅጣቱ ሳይከብደው ተቀብሎ ይኖራል። ካደገና ጎልማሳ ከሆነ በኋላ ግን አባቱ እንደ ታናሽ ህፃን ልመልከት ያለው እንደሆነ
በግል ጉዳዩ ልግብ ያለ እንደሆነ እንደ ጓደኞቹ ጫምሽቶ ሲገባ ለምታ ያለው እንደሆነ ማዘንና ይወደው የነበረ አባቱ መጥራት ይጀምራል። ይህም ሁኔታ እየቀጠለ እንደሆነ አባትና ልጅ ተማረው ለመላየትና ክፉ ለመተሳሰብ ይደረጋሉ። ነገር ግን ብላ አባት የልጁን ማደግና ስሜቱን አስቀድሞ ተመልክቶ በራሱ እምነት የሚያገኝበትንና ያለመግዚት ሊተዳደር የሚችልበትን መንገድ የመራው እንደሆነ አባትና ልጅ እየተደጋገፉ እንደተፋቀሩ ይኖራሉ። ግርማዊነቶም ለኢትዮጵያ ህዝብ ብልህ አባት እንደመሆኑ መጠን በትምህርት ያሳደጉት ህዝብም የጎልማሳነት ስሜት ሲሰማው በራሱ እምነት አግኝቶ ያለመግዚት በሚተዳደርበት መንገድ ቢመራው አሳድጎ አስተምሮ ራሱን ያስቻለውን አባት እንኳን በህይወት ሳለ ካለፈም በኋላ መታሰቢያውን ሲወድና ሲያከብር ይኖራል እንጂ ራሱን ስላስቻለው በማናቸውም መንገድ በክፉ አያስተውሰውም ሲሉ በጦማራቸው ጠቀሱ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879